የሁሉ ቲዩብ ቤተሰቦች እንዴት ናችሁ? በክፍል አምስት ረካዬ ወከር መንገድ ላይ አይቷት የወደዳትን ልጅ ቤቷን ለማየት መከታተሉን መቀጠሉንና ልጅቷ ቤቷ ደርሳ የግቢዋን በር በውስጥ በኩል ቆልፋ ሳታናግረው ወደ ቤቷ ብትገባም ቤቷን በማየቱ ብቻ ወከር መደሰቱንና ተመልሳ እስክትወጣ በሯ ላይ ቆሞ ሊጠብቃት መወሰኑን ፓተርሰንም ባያምንበትም አብሮት ቆመው ጠበቀዋት። ልጅቷ ግን ከግቢዋ ወጥታ ሳታናግራቸው ወደ ስራዋ መሄዷን ተርኬ ነበር ያቆምኩት። በክፍል ስድስትስ ምን ይፈጠራል? ብርቅርቅታ። ደራሲ ዳንኤል አስቲል፣ ተርጓሚ አቢ ደምሴ። ክፍል ስድስት ቀጥሎ ይቀርብላችኋል። ጥላቸው ከመሄዷ በፊት ወከር እየተቻኮለ እባክሽ ፍቃድሽ ይሁንና ምግብ እንኳን ልጋብዝሽ ሲለመናት፣ ፓተርሰን ከሚተረጉምላት ድረስ ጊዜም የሚወስድ መስሎት በእጆቹ የመመገብ ምልክት አሳያት። የተናገራት አይን አይኖቿን በርህራሄ እያየ ነበር። ሊጎዳትም ወይም ሊያባልጋት አለመፈለጉንም በአስተያየቱ ሊያረጋግጥላት ሞከረ። ወከር የፈለገው ለጥቂት ደቂቃዎች ከፊት ለፊቱ ተቀምጣ ለአያት ብቻ ነበር። ለሁለተኛ ጊዜ ደፍሮ እንኳን እጇን እንደማይነካው በሆዱ ወስኗል። እሺ በይኛ አላት እንደ ሕፃን ልጅ አይኖቹን እያቁለጨለጨ። አልችልም አለችው አይኖቿን ተበር ሳታደርግ። ወከር በመቀየም ምትክ ፈገግ አለና እባክሽን የእኔ ወይዘሪት ሁለተኛ አላስቸግርሽም፣ ለዛሬ ብቻ ግብዣይን ተቀበይኝ አላት። አሁንም በአይኖቹ ጭምር እየተለማመጠ አልችልም አልኩ አልችልም አለች ለስለስ ባለ አነጋገር። ለምን አለ ወከር ተስፋ ባለመቁረጥ። ለምን ለምን አለች አሁንም ረጋ ብላ። ለመጋበዝ ስለማልፈልግ ብቻ ነው አለች በፈረንሳይኛ። ወከር ያለችው ስላልገባው ወደ ፓተርሰን ዞር አለ። ፓተርሰንም ለመጋበዝ ስለማልፈልግ ነው ስላለች አለው። የወከር ፊት ጭም እንደ ማለት አለና ግን ለምን? እዩ እኔና ፓተርሰን ጨዋ ሰዎች ነን። እኔ የፈለግኩት ምግብ እንድጋብዝሽ ብቻ ነው። 5 ደቂቃ እባክሽ አላት። ሊያለቅስ እንደ ተቃረበ ሰው የአይን ቆቦቹን ገርበብ አድርጎ ዝም ብላ ታየው ቆየችና ራሷን አወዛወዘች። ማንም ሰው ጋብዞኝ አያውቅም። ከአንድም አሜሪካዊ ሆነ ጀርመናዊ ጋር ሆቴል ቤት ሄጄ አላውቅም አለችው። እንደዚህ ተናግራ ብትሄድ ኖሮ የወከር አይኖች ያቀረሩትን እንባ በዘረገፉትም ነበር። ግን አሁንም ቆማ ታየው ስለነበረ እንባውን እንደምንም እየታገለ ሰሜን አፍሪካ፣ ጣሊያን፣ አሁን ደግሞ ፈረንሳይ፣ ቀን ጦርነት፣ ማታ ጦርነት እያለ ሲንገላቱ መኖራቸውን በውጊያ ምልክቶች ካሳያት በኋላ እባክሽ ቡና ብቻ ልጋብዝሽ 5 ደቂቃ እሺ አላት። ያን ጊዜም በርህራዬ አመለካከት አየችው። ወከር እሺ የምትለው መስሎት ልጁ ፈካ እንደማለት አለ።
ልጅቱ ግን አሁንም ራሷን አወዛወዘችና ስለማልችል አዝናለሁ ብላ ጥላው ፈጠን ፈጠን እያለች ተራምዳ ሄደች። አሁን ግን ወከር አልተከተላትም። ቢከተላትም ዋጋ እንደማይኖረው ያውቃል። ያገኘው አንድ ተስፋ ጭላንጭል ብቻ ነበረ። በአነጋገረች ወቅት ወደ ጣቶቿ አየት አድርጎ ቀለበት አለማድረጓን ልብ ብሏል። አላገባችን ነበር ማለት ነው። ደግሞ ለዚህ በይበልጥ የሚመሰክረው ለጋፊቷ ነበረ። በዚህ ለመጽናናት በቅቷል። ስለዚህ አሁንም ግድግዳው እንደተደገፈ እስክትመለስ ሲጠብቅ አስፈለገ። እንሂድ እንጂ ወከር፣ ከእንግዲህ ምን ታደርጋለህ? ረጭ ቃለ መልስ ሰጥታ ነው የሄደችው አለና ፓተተን መራመድ ጀመረ። የተናገረችን ሰምቻለሁ፣ ግን ሀሳቧን ልትቀይር ትችላለች አለ ወከር ተስፋ ባለመቁረጥ። ፓተተን ቆም አለና አሁን ሀሳቧን ልትቀይር ትችል ይሆናል። እንደ ቅድሙ በሰላም አታናግረን ይሆን ይሆናል። እንጋብዝ ስንል ብዙ ጊዜ ለምነናት እምቢ ብላለች። ከእንግዲህ ወዲያ ብናስቸግራት ምናልባት አባቷንና ጎረምሶች ወንድሞቿን ጠርታ ጥርሳችንን ልታስረግፈው ትችላለች። ባለውለታ አድርገው የሚቆጥሩ ፈረንሳይ ቆነጃጅት እያሉ በአንድ ሴት የተነሳ የምንደበደብበት ምክንያት አይታየኝም አለው አምርሮ። ወከር ከቆመበት ነቅነቅ ሳይል ፓተርሰን ከተዋወቅንበት ጊዜ ጀምሮ ለሴት በቀላሉ የማልንበረከት ሰው መሆኔን ታውቃለህ። እች ልጅ ግን ልዩ ሆነችብኝ። እንደዚች ልጅ ያለች አንድም ሴት አይቼ አላቅም ሲል ከልቡ ተናገረ። እሺ እንዳልከው ልዩ ፍጥረት ናት ልበልልህ። ሆኖም ያለ ፍላጎቷ አስገድደ ምን ልታደርግ ነው ወከር? ከእድሜ በላይ አመዛዛኝ ሰው ትመስለኝ ነበረ፣ ግን ዛሬ ምን እንደነካ አላቅም። እኔ ግን ልሄድ መሆኑን ብታውቀው አለና ፓተርሰን ጥሎት ሊሄድ ሲል ወከር ሀሳቡን ቀየረና ተከተለው። በየሄዱበትና በየደረሱበት ሁሉ ለወከር የምትታየው ያች ልጅ ብቻ ናት። ከፊቱ ድቅን ትልበታለች። ከአረንጓዴው አይኖቿ ውስጥ ያነበበው የሐዘን አመለካከቷ ልቡን አስጨንቆታል። የአለባበሷን መጎሳቆል ሆድሆዱን በልቶታል። እሺ የማለቷ ነገር አጠራጣሪ ሆነበት እንጂ ያች ልጅ ለማስደሰት የተጠየቀውን መስዋዕትነት ለመክፈል ፈቃደኛ ነበር። ራት ከበሉ በኋላ ፓተርሰን ሶስት ልጃገረዶች ጋር በመዳራት ላይ እንዳለ ወከር ጣለውና ተሾልኮ ወጣ። ከዛም በዶአርኮል ጎዳና አድርጎ በሲየን ወንዝ ላይ ወደ ተሰራው ድልድይ አመራ። ድልድዩንም ተሻግሮ ወደ ሞንትቤል አውራ ጎዳና ታጠፈ። ብዙ ከተጓዘ በኋላ ከግራንድ ዲግሪ መንገድ ደረሰ። ወደ ልጅቱን ቤት አቅጣጫ አብሮ ሄደ።
ተበራፉም ቆመና ጥቂት ሲያስብ ቆየ። ከዛም ከፊት ለፊቱ ወደ ነበረው ቡና ቤት ገባና ከልጅቱ በር ትይዩ የነበረ ወንበር መጦ ቡና አዘዘ። ያንንም መራራ ቡና መጠጣት ጀመረ። አይኖቹ ግን በዛት ልጅ ቤት በር ላይ እንደተሰኩ ናቸው። በሩ ካሁን አሁን ተከፍቶ ልጅቱ ትወጣለች ብሎ ሲጠብቅ ቆየ። በራፉ ግን አንዴም አልተከፈተም። ወተርም ከተቀመጠበት አልተንቀሳቀሰም። በመጨረሻ ላይ ልጅቱ ቀን ከሄደችበት አቅጣጫ ስትመለስ አየ። በእጆቿም መጽሐፍ እንደያዘች ነበረች። ደረጃዎቹን ወጥታ ከበራፉ እንደደረሰች የሳንቲም መያዣዋን ቦርሳ ከፍታ ቁልፍ ትፈልግ ጀመር። በዛን ጊዜም ወተር ጥቂት ሳንቲሞች አውጥቶ ከጠረጴዛው ላይ ካኖረ በኋላ እየተሳኮለ ወጣ። ሮጠና መንገዱን አቋረጠ። ልጅቱ የሩጫ ኮቴ በመስማቷ ተደናግጣ ዘወር አለች። ከወከርም ጋር አይን ላይን ተጋጩ። ወደ ኋላዋ ለማፈግፈግ እንደ መከጀል ብላ ነበር። ሆኖም መፍራት እንደማይኖርባት ደግሞ ወዲያውኑ ተሰማትና ባለችበት በልበ ሙሉነት ቆመች። ዛሬ ነፃ በወጣችው ፓሪስ ሳይሆን በጀርመን ይዞታ ስር በነበረችበትም ወቅት ቢሆን ያቺ ልጅ የፍርሃት መንፈስ አሳይታ አታውቅም። እና አሁንም ወከርን ባየችው ጊዜ አመለካከቷ የመደንገጥ ሳይሆን የመሰልቸት ነበረ። ለወከር አድራጎቱ ሁሉ የሕፃን መስሎ ተሰማው። ልጅቱንም በማስቸገሩ ተጸጸተ። ሆኖም አንድ ጊዜ አድርጎታልና እንግዲህ ወደ ኋላ መመለስ አልቻለም። ድፍረትን በመጨመር ወይዘሪት እንደምን አምሽተሻል ሲል ሰላምታ ሰጣት። ውድ አድማጮቼ ክፍል 6ን በዚሁ ጨረስ። በክፍል 7 እስከምንገናኝ ሰላም ቆዩኝ።